በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በየዓመቱ ከሚከበሩ የአደባባይ በዓላት መካከል የጥምቀት በዓል አንዱ ነው። ይህ በዓል በተለይ በጎንደር ሲከበር ልዩ ድባብ አለው። የካህናቱና የመዘምራኑ ወረብና ዜማ ልዩ መንፈሳዊ ሐሴት ይፈጥራል። የአካባቢው ማህበረሰብ እንዲሁም ከተለያዩ ዓለማችን ክፍሎች የሚጎርፈው ምዕመንም የበዓሉ ልዩ ክስተት ነው። ከጥር 10 ጀምሮ የሚደምቀው ይህ የጥምቀት በዓል የዘንድሮው ቅድመ ዝግጅት ምን ይመስላል ሲል ዋልታ ቴሌቪዥን የጎንደር ከተማ ከንቲባ ዘውዱ ማለደን በስልክ አናግሯል። የጥምቀት በዓል በጎንደር ሁላችንም እንደምናውቀው ጎንደር ከተማ ሁልጊዜም ቢሆን የአብሮነት ከተማ፣ የባህል መፍለቂያ፣ የሃይማኖት ሀገር ናት፣ የዘመናዊነት መነሻ ከተማም ናት። በተለይ ደግሞ በጥር ወር ከመቼውም ጊዜ በላይ ከወዳጆቿ ጋር ትደምቃለች፣ ትነግሳለች፣ ትዋባለች እና ጎንደር በጥር ወር ወይም በጥምቀት በጣም የተለየ ድባብ ነው ያላት እና በአሁኑ ሰዓት የጥምቀት በዓልን በተለያዩ ኩነቶች አድምቆ ለማክበር ዝግጅት ጨርሰን እንግዶች በመግባት ላይ ይገኛሉ። በዓሉ የሚጀምረው ከጥር 6 የአጼ ቴዎድሮስ የልደት በዓልን በማክበር እንደሆነ ያነሱት ከንቲባው ሌሎች ሃይማኖታዊና ባህላዊ ስርዓቶች እስከ ጥር 12 ድረስ ይካሄዳሉ ብለዋል። የተለያዩ ፕሮግራሞች አሉ፣ የተለያዩ ኩነቶች አሉ። ለአብነት ያህል እንግዲህ ከጥር 6 ጀምሮ ነው እንግዲህ በደመቀ ሁኔታ በዓሉ የሚከበረው። የአጼ ቴዎድሮስ የልደት በዓል በተለያዩ ዝግጅቶች ታጅቦ ይከበራል። በጎዳና ላይ የፋሲል ከነማ ለፋሲል ከነማ እንሮጣለን፣ ታመሰግናለች ጎንደር በሚል ደግሞ ዲያስፖራዎች አማካኝነት የተዘጋጀ የእውቅና ፕሮግራም አለ። በዚህ ፕሮግራም የጀግኖች መታሰቢያ ቤተ መዘክርና ቤተ ንባብ መናፈሻው ያለው ፕሮጀክት በይፋ የመሰረት ድንጋይ ይጣላል። በዚህም የተለያዩ ፕሮግራሞች አሉ። ሌላው ደግሞ ለመጀመሪያ ጊዜ በአማራ ክልል የአዝማሪዎች ህብረ ዝማሬ በጎንደር በሚል የአዝማሪዎች ፌስቲቫል ይከናወናል። የበዓሉ ታዳሚ እንግዶች ሙሉ ደስተኛ ሆነው እንዲስተናገዱ በከተማዋ የሚገኙ ማህበራዊ አገልግሎት ሰጪ ተቋማት የተቀናጀ አሰራርን በመጠቀም ሙሉ ዝግጅታቸውን አጠናቀዋል ብለዋል። ከዛ ውጭ ግን የቦታ ጥበት እንዳይኖር ወይም ደግሞ የአልጋ ጥበት እንዳይኖር አንድ አባወራ ለአንድ እንግዳ በሚል ሰፋፊ ግቢ ያላቸው የተሻለ ዶርሞች ያሏቸው ቤታቸውን ለእንግዳ ለመስጠት ዝግጅት አድርገዋል። ንጹህ አድርገው አዘጋጅተው ማረፊያ ለማድረግ ተዘጋጅተዋል። እንግዳ መቀበል ወግና ልማዱ የሆነው የጎንደር ሕዝብ የጥምቀት በዓልን ለመታደም የሚመጡ እንግዶችን በተለመደው እንግዳ አቀባበል ልማዱ እንዲቀበል የጎንደር ከተማ ከንቲባ ጥሪያቸውን አስተላልፈዋል። ምንም አይነት የጸጥታ ችግር የለም፣ አስተማማኝ ሰላም ያለው። ከዛ ውጭ የጸጥታ መዋቅሩ ደግሞ በራሱ ማደረጃጀት አካባቢውን እየጠበቀ ነው የሚገኘው። ስለዚህ ምንም አይነት የጸጥታ ስጋት የሚሆን ነገር የለም ማለት ነው። ለመላው የጎንደር ሕዝብ ያው እንደሚታወቀው የጎንደር ሕዝብ እንግዳ ተቀባይ፣ ሰው አክባሪ፣ ሰው ወዳድ ሕዝብ ነው። ይሄ የጥምቀት በዓል ደግሞ ልዩ በዓል ነው። አሁን ደግሞ በጣም በርካታ እንግዳ ስለሚመጣ ይሄን እንግዳ በተለመደ መስተንግዶ እንዲቀበለው በዚህ አጋጣሚ መልእክት ማስተላለፍ እፈልጋለሁ። የጎንደር ከተማ ከንቲባ ዘውዱ ማለደ የጥምቀት በዓልን የጥበብ መፍለቂያና የፍቅር ከተማ በሆነችው በጎንደር ኑ አብረን እናክብር ሲሉ ለኢትዮጵያውያንና ትውልደ ኢትዮጵያውያን ጥሪያቸውን አቅርበዋል።